ሀገሬን ታረቃት። እባክህ አምላኬ ሀገሬን ታረቃት። ቅያሜው ይቅርና በምረት ጎብኛት። ምንም የማያውቁትን ቡጥ ሕፃናቱ መቦረቅ እያሹ ሲቀጡ በከንቱ አስፈራኝ ጌታ ሆይ ዝምታው ብዛቱ። በኮልታፋ አንደበት ሕመሙን ሊገልጸው የስቃዩን ነገር አልቻለም ሊያወራው። እማ ብሎ ሞተ ቃሉን ሳይጨርሰው። እኮ ይህን እያየህ ዝም ያልከን ጌታ ሆይ የሰማዕታቱ ደም የእናቶች እንባ አልደረሰህም ወይ? ሀገር ተረካቢ ወጣቱ ረገፈ ባላወቀው ጥፋት በግፍ ተቀጠፈ። እናት አለቀሰች አይኗ ተከደነ። የልጆቿ አምሮት እንደጉም ተነነ። አድጎ ለቁም ነገር ይበቃል እያለች በተስፋ ስትጠብቅ ስንት አሳልፋለች። ፈተናና ስቃይ መስዋዕት ከፍላለች። እሷ ተንገላታ ለሱ ሕይወት ሰጥታ የጨለማን ሕይወት እንደ ሻማ አብርታ እያየች ስትሞት በችግር ተገፍታ ዛሬ እንባዋን ለማበስ ልጇ ቀና እንዳለ ደስታዋን ሳትጨርስ በግፍ ተገደለ። ታዲያ እንዴት ትጽናና? ሐዘን እንዴት ይቅለል? እንባዋ እንዴት ይታበስ? በእንባዋ ማዕበል የማኅፀኗ ክፋይ የመኖሯ ምስጢር እንደወጣ ሲቀር እና ፈጣሪ ይህን ሁሉ እያየህ ዝምታ ገረመ። እንዳልናገርም ቃላቶች አጠሩ። በእርግጥ በኃጢአት ተዘፍቀን ጸሎት ከኛ ርቋል። የበጎነት ምግባር በክፋት ተቀብሯል። ወንድም ለወንድሙ ውድቀትን ይመኛል። በቃ የኛን ነገር ተው። ነጠላ ለብሰን አስቀዳሽ ስንወጣ ከመቅደስ በሐሰት ሰው ከሳሽ ጠዋት ለስምህ ዘማሪ መሸት ሲል ቀኑ አቀንቃኝ አዝማሪ ብቻ ታውቀዋለህ። ጠዋት ወደ ታቦት ማታ ወደ ጣዖት የተጨማለቅን የረከስን በኃጢአት ስንቱ ይነገራል። ብቻ ስለኛ ሳይሆን ስለ ድንግል ስለ እናት ልመና ስትል በምሕረት ተመልከተ። ስለ ሁሉም ይቅር በለን። አዎ ስለኛ ሳይሆን በገዳም ውስጥ በዓት ዘግተው መራራ ቅጠልን በልተው ሳይታክቱ ሳይሰለቹ ለምስጋና ሕይወታቸው የተሞላ በትሕትና ስለነሱ ብለህ ማረን። ለሀገራችን ሰላምን ፍቅርን ስጠን። ስለ ጻድቃን ስለ ሰማዕታት ስለ ስምህ ስለተሰዉት ስለነሱ ብለህ ማረን። ቁጣውን መልሰህ በምሕረት ጎብኘን። እንደ ሐዋርያቱ አንድ ልብ አድርገን መነጣጠል ቀርቶ በፍቅር አጣምረን